2015 የዘመን መለወጫ በዓል በሰላም አደረሳችሁ። በኔ ዘመን መልካሙ መልካሙ አያሉ። የተወደዳችሁ ውድ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንኳን ለኢትዮጵያ 2015 በሰላም አደረሳችሁ። አዲስ ዓመት የሰላም የደስታ የብልጽግና ይሁን ዘንድ እንመኛለን። እነሆ እግዚአብሔር እድልና ጊዜ ሰጥቶን ደግሞ ከእድሜያችን ላይ ጨምሮ ይህን አዲስ ዓመት እንድናይ ስለ እግዚአብሔር ነገር እንድንሰማ እንድንናገር እግዚአብሔር ስለረዳን እጅግ አድርገን እናመሰግናለን። እግዚአብሔር መልካም ነገር ስላደረገልን ስሙ የተባረከ ይሁን። በዛሬው ዕለት ትንሽ ነገር እንድናወራ የፈለኩት ስለ ስኬት ነው። ምክንያቱም በአዲሱ ዓመት ሰው ይመኛል፣ ቅን ያቅዳል፣ ያቀደውን ለመድረስ ይሰራል፣ ይታገላል። ስለዚህ ይሄ የምንመጣው አዲስ ዓመት ያቀድነውን ያሰብነውን ደግሞ ወደ ስኬታችን የምንገባበት ዓመት እንዲሆን ከወዲሁ መልካም ምኞታችን እንገልጻለን። እንግዲህ ስለ ስኬት ስናወራ በጣም ብዙ አይነት አባባል ብዙ ትርጓሜ ሊሰጥ ይችላል። ግን ትንሽ ይሄ እኔ በገባይ መጠን እንድናወራ ስለፈለኩ ነው። እንግዲህ ስኬት ስንል አንድ ሰው ግቡ ላይ ለመድረስ የሚለፋው የሚተጋው ወይም ደግሞ ደርሳለሁ ብሎ ወዳቀደበት ላይ ደርሶ ያቀደውንና ያሰበውን ማግኘትና እዛ አቀደ ቦታ ላይ መድረስ ስኬት ልንለው እንችላለን። አንዳንድ ጊዜ ስንናገር አንድ ሰው ተሳካለት ስንል ለምሳሌ ወደ አሰበበት ቦታ ወይም ደግሞ ወደ አቀደበት ቦታ ሲደርስ ወይንም የተመኘውን ነገር አደረገኛለሁ ብሎ የለፋበትን ወይም ደግሞ ይሄንን አደርጋለሁ ወይም ደግሞ እናገኝቼ እናደርጋለሁ ብሎ ወደ አሰበበትና ወደ አቀደበት ቦታ ሲደርስ አንድ ሰው ተሳካለት እንችላለን። ግን አንድ ነገር ብቻ ላይሆን ይችላል። ስኬት በጣም ብዙ አይነቶች ናቸው። በተለያየ ነገር ስኬቶች ሊገለጡ ይችላሉ። ለምሳሌ በጓደኛ አንድ ሰው ጥሩ ጓደኛ ከወጣለት ወይም ደግሞ የልብ ጓደኛ የልብ ነገሩን የሚያወራውን እንደፈለገ የሚነጋገር የሚግባባ ተናግሮ አንደርስታንድ የሚደራረግ ጓደኛ ማግኘት አንዱ ስኬት ነው። ምክንያቱም በጣም ብዙ ስለሆነ የስኬት አይነቶች። ሁለተኛው ነገር ደግሞ የምናስብ ነው ቤተሰብ ሊሆን ይችላል። አንድ ሰው ትዳር ይዞ ልጅ ወልዶ አሳድጎ በሚፈልገውና በሚያስፈልገውና የሚያስፈልገው ነገር ሁሉ አድርጎ ሰክሰስፉል የሆነ ላይፍ ፍቅር ያለበት ለሰው ምስክር የሆነ ሰውን የሚያስቀና ትዳር ያለው ሰው ለምሳሌ በትዳሩ አንድ ሰው ሰክሰስፉል ሆነ ይባላል። ልጆቹን አስተምሮ ለወግ ማድረስ የልጅ ልጅ ማየት ሁሉ ይሄ ከስኬቶች ውስጥ እና ስኬት ከምንላቸው አንድ ነገሮች ናቸው። ሌላው ደግሞ ስራ ሊሆን ይችላል። አንድ ሰው ተምሮ ለፍቶ ተብሎ ተምሮ በሚገባው ነገር ደርሶ አጥንቶ ዲግሪውን ይዞ የሚፈልገውን ስራ ወይም ደግሞ በልጅነት ጀምሮ ሲመኘው የነበረውን ነገር ማግኘት ራሱ አንድ ስኬት ነው። ስኬትን ደግሞ ወደ ሀገር ስናደርግ ደግሞ አንድ ሀገር ያላትን ሪሶርስ ተጠቅማ ህዝቧን መግባ ጦርነትን አስቀርታ የህዝብ አንድነት ኖሮ ከጎረቤቶቿ ካላት ሀገር ጋር በሰላም ኖራ ሰውን ፍቅር አስተምራ እና ሀገርም ሰክሰስ ሆነች የምትባለው ይህን ሁሉ ሲደረግላት ነው። ሌላው ደግሞ አንዳንድ ሰዎች ተጽዕኖ ሲያመጡ ባላቸው ነገር እግዚአብሔር በውስጣቸው ባስቀምጠው ነገር በንግግር ሊሆን ይችላል፣ በስራ ሊሆን ይችላል፣ በብዙ ነገር ሊሆን ይችላል እና ግን በውስጣቸው ባለው ነገር ተጽዕኖ ማምጣት የሚችሉ ሰዎች ያ አንዱ ስኬት ልንሆን እንችላለን። ሌላው ደግሞ የገንዘብ ችግር ያለበት ሰው ሰርቶ ለፍቶ የገንዘቡን ችግር ወይም ደግሞ ከብልጽግና ማማ ላይ ሲወጣ ከታናሽነት ተነስቶ እስከ ብልጽግና ማማ የሚደርስበት ስራ ሁሉ ሲደርስ የሰውዬ ተሳካለት ልንል እንችላለን። እንግዲህ እነዚህ ሁሉ የስኬት በሰው አይምሮ ስኬት የምንላቸው ሊሆኑ ይችላሉ። ግን እነዚህ ሁሉ
ስኬት ናቸው ወይ ብለን سنል እንደ እግዚአብሔር ቃል እነሱ ብቻ ስኬት ይሆናሉ ብዬ አላስብም። በኔ ዘመን መልካሙ መልካሙ አያሉ ከላይ እንዳየ ነው ለተመለከት ነው የስከት አይነቶችን እንዳየ ነው። እስቲ አንድን ሰው እናስቀምጥና የነን ሰውንን እንይ። አንድ ሰው በህይወቱ የተሳካለት ነው ወይም ስኬታማ ነው ልንል የምንችለው እንደ ሰው አይነት ጥሩ ጓደኛ ሊኖረው ይችላል፣ ጥሩ ስራ ሊኖረው ይችላል፣ ገንዘብ ሊኖረው ይችላል፣ ጥሩ ቤተሰብ ሊኖረው ይችላል፣ ጥሩ ደግሞ ተጽዕኖ ማምጣት የሚችል ሰው ሊሆን ይችላል። ይሄ ሰው በውዙሪያው በሰው አይን ስናይ የተሳካለት ነው እንላለን። አዎ በሰው አይን የተሳካለት ነው የተሳካም ነው። ነገር ግን ይሄ ስኬት እስከ መጨረሻ ያደርሳል ወይ ወይም ደግሞ ይሄ ስኬት እስከ መጨረሻ ይሄዳል ወይ ብለልን ስንል አይሄድም። ይሄ ስኬት የሚኖረው ያ ሰው በምድር እስከ ኖረበት ድረስ ነው። ምድር ካለፈ በኋላ አለቀ። ያ ስኬት ሁሉ እዚህ ይቀራል። ለምሳሌ አንድ ሰው ሆቴል ይዛል። ሆቴል ለምሳሌ አንድ ሳምንት ሊይዝ ይችላል። ግን አንድ ሳምንት ውስጥ የአንድ ሳምንት ኑሮ ነው የሚኖረው እንጂ ፎርኤቨር እስከ መጨረሻው እዛ ሆቴል ውስጥ አይኖርም። ስለዚህ ያን ሆቴል ነገ እንደሚለቀው ስለሚያውቅ ተጠንቅቆ ነው የሚኖረው። መክፈል አለበት። ካልከፈለ እንደማይኖር ያውቃል። እና ጊዜው በጣም የተወሰነ ጊዜ ነው የሚሆነው። ነገር ግን ወደ እግዚአብሔር ቃል ስንመጣ ምን ይላል? በማቴዎስ ምዕራፍ 16 ቁጥር 26 ላይ ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? እንግዲህ ከላይ እንዳየናቸው ስኬት አይነቶች ተነጋግረናል። ይሄ ሁሉ ስኬት ነው። ይሄ ሁሉ ከእግዚአብሔር የሚመጣ ነው። ነገር ግን እነዚህ ስኬቶች እስከ መጨረሻው ጋራንት ላይሆን ይችላል። እዚህ ስኬቶች በመድር እስካልን ብቻ ነው ጋራንት የሚሆኑት። በመድር ላይ እንግዲህ ሁሉ ነገር ይኖራል። መቼም በሰው አይምሮ ሰው ከሰራ እንደማልፈለት ምንም ጥያቄ የለውም። ወይም ደግሞ እስከ ከተማረ ስኬት እንደማይመጣ ምንም ጥያቄ የለውም። ነገር ግን እግዚአብሔር ቃል ምን ይላል? በሉቃስ 10 ላይ ሁሉ ነገር ስለተገዛላችሁ ደስ አይበላችሁ ይላል። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ። ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። ስለዚህ የእግዚአብሔር ቃል እንደሚለን የሁሉ ስኬት የሁሉ ነገር ስላለን በዚህ ባለን ስኬት ብቻ ደስተኛ እንሁን። ደስተኛ ሊሆን የሚገባው ስማችን በሰማይ ስለተጻፈ ነው ብሎ የእግዚአብሔር ቃል ይነግራል። ስለዚህ ስኬቶች ሁሉ መልካሞች ናቸው። ምንም በዚህ ምድር ስካልን ድረስ ስኬት ያስፈልገው ሁላችንም እንሰራው ስኬት እንድናገኝ ነው። ስኬቱ ብቻውን ግን ለዘላለም አያኖረን። የስኬቱን ሰጪ ዕውቀትን ብንል አሁን ለምሳሌ ንጉስ ሰለሞንን ስናይ ስኬቱን የሰጠው እግዚአብሔር ነው። ለምን ሰለሞንን ጸልዮ ምንድነው ያለው? ጥበብን ስጠኝ ነው ያለው። ግን እግዚአብሔር ጥበብን ብቻ አይደለም የሰጠው፣ እግዚአብሔር ሀብትንም ጭምር ነው የሰጠው። ስለዚህ ጥበብም ሀብትም ከእግዚአብሔር ነው። ሁሉ ነገር እኛ አሁን የምንሄድበት እንደዚህ በጣም ተቃናላቸውና ስኬታማ ናቸው የምንላቸው ሰዎች በሙሉ ስኬት ሰጪው እግዚአብሔር ስለሰጣቸው ነው። ግን በዚህ ብቻ ልንደሰት አይገባንም። እንደ እግዚአብሔር ቃል ስኬት ሰጪውንም ማያዝ ያስፈልጋል። ንጉስ ዳዊትን እኔ ከረኝነት አውጥቶ ንጉስን ያደረገው ጦረኛ ሰው ነበር። እንኳን ሰው ያው መጽሐፍ ቅዱስ እንደሚናገረው ከአንበሳና ከድብ ጋር እንደሚታገል እግዚአብሔር ቃል ይነግራናል። እሱ በልጅ ሆኖ እረኛ ሆኖ ይያል። ነገር ግን ይሄ ሰው እድሜውን በሙሉ ተሳክቶለት ቢኖርም ግን እግዚአብሔር አምላኩን አልተወም ነበር። የስኬቱ ምንጭ ሆኖ እግዚአብሔር እንደሆነ አረሳም ነበር። ስለዚህ በዘመናችን ሁሉ ስንኖር በተለይ በዚህ አዲስ ዓመት እንዲሳካልን የምንፈልጋቸው ነገሮች እንዳሉ ሆነው ነገር ግን የስኬቶች ሁሉ ምንጭ ሆኖ የመልካምና የበጎ ነገሮች ሁሉ ምንጭ ሆኖ እግዚአብሔር እንዳንረሳ ከስኬቶቻችን ሁሉ አስቀድመን እሱን እንድናደርግ። ምክንያቱም የስኬቶቻችን ምንጭ ወይም ነው የስኬቶቻችን መጀመሪያ እግዚአብሔር ነው። ዕውቀትም ቢሆን ከሱ ሰርተን እንድንኖር ጤና ቢሰጠን እሱ፣ ዕውቀትን ቢሰጠን እሱ፣ በእድሜያችን ላይ ቀን እየጨመረ አመታትን እንድንቆጥር ይርጣን። የእድሜያችን ቆጠራ በፊቱ ያለው ወይም ደግሞ የእድሜያችን ልክ በፊቱ ያለው እግዚአብሔር ነው። እሺ ስላለን ነው ይኖር ነው።
ስለዚህ በመንሄድበት ሴክሰስ በሆነበት ወይም ደግሞ ስኬታማ በሆነበት ነገር ሁሉ ከእግዚአብሔር እንደተሰጠ እንድናስብና በዚህ በአዲስ አመት ከሁሌ አዲስ አመት አዳዲስ ነገር እንዲኖረን በዚህ እንዲሳካልን እንደዚህ እንዲሆንልን እንደዚህ እንደሆነ ብለን እንደምንመኘው እግዚአብሔርንም ደግሞ እንደዚህ እንድንይዘው ሁሉ ነገር ከሱ እንደሆነ እንድናውቅ። ለዚህ ነው ሁሉ ነገር ስለሆነላችሁ ሰይጣን እንኳን ስለተገዛላችሁ ነው የሚለው። መቼም ስኬት ሁሉ ከሰራ ሰው ያገኛል። ነገር ግን ማንንም ሰው መቼም ከእግዚአብሔር እስካልሆነ ድረስ ወይም ከጌታ ከኢየሱስ ክርስቶስ ካልሆነ በስተቀር ሰይጣንን ማንንም እንትን ማለት አይደለም ማስወጣት የሚችል ሰው የለም። በክርስቶስ የሆነ ሰው ብቻ ነው ሰይጣንን የሚያስወጣው። እሱም ግን እሱ ስለወጣላችሁ እንኳን ደስ አይበላችሁ ያለው ስማችሁ በሰማይ ስለተጻፈ ይሄን የምድር ላይ ሰክሰስን አልፈን ወይም ደግሞ በምድር ላይ ያለውን ስኬታማ ህይወት አልፈን ለዘላለማዊ ለምሳሌ አንድ ሰው በምድር ላይ 40 አመት ሰክሰስፉል ሆነ እንበለው ወይም 40 አመት እንደለም በእንዶ በ25 አመቱና በ30 አመቱ እንኳን አንድ ሰው ሰክሰስፉል ሆነ በእንል 40 አመት ሙሉ ሰክሰስፉል ሆነ ቢኖር ወይም 50 አመት ግን ከዛ በኋላ ያልቃል። ምክንያቱም ከ80 አመት በኋላ ድካም ነው ስለሚል እግዚአብሔርም ቃል ይሁን 50 አመት ሰክሰስፉል ሆነ እንበል እንዶ በራሳችን ግምት ግን ከዛ በኋላ ያለው ለዘላለም ግን ከእግዚአብሔር ቤት ከሌሉ የሚጠብቀን ነገር ያው እንደ እግዚአብሔር ቃል ነው። ስለዚህ ይህንን አዲስ አመት ስንቀበል ስኬት እንዲኖረን ከስኬቶቻችን ሁሉ በፊት እግዚአብሔር እንድናቀር የስኬቶቻችን ሁሉ ጅማሬ የስኬቶቻችን ሁሉ ጨራሽ እግዚአብሔር እንደሆነ እያሰብን በዚህ በአዲስ አመት ዋዜማ አደራላለሁ። ምክንያቱም የሁሉ ነገር ምንጭ እሱ ስለሆነ የሁሉ ነገር የበላይ እሱ ስለሆነ ሁሉ ነገር የተገኘው በእርሱ ስለሆነ ክብሩን ሁሉ መውሰድ ያለበት እርሱ ስለሆነ ጉልበት ያመጣችልኝ ዕቀት ያመጣልኝ ብለን እንዳንል የማንንም ጉልበት ምንም ነገር አያመጣም። የማንንም ዕቀት ምንም ነገር አይሰራም። የማንንም እግዚአብሔር ሲሰጥ ብቻ ነው። እግዚአብሔር ሞገስ ሲሆን ብቻ ነው። እግዚአብሔር የፈለገውን ነገር ማድረግ ይችላል። እንደ እንስሳ ሳር ሊያስበላን ይችላል። እንደ ሰለሞንም ዕቀት በዕቀት ሊያደርገን ይችላል። ስለዚህ እግዚአብሔርን ቅድሚያ እንድንሰጥ ለእግዚአብሔር ዕውቀት እንድንሰጥ ዕውቅና እንድንሰጥ የተሰጠን ሁሉ ስኬታችን ሁሉ ምንጭ እርሱ እንደሆነ እንድናውቅ ሁሉ የተገኘው ከእርሱ እንደሆነ ሁሉ የተገኘው ከእርሱ እንደሆነ እያሰብን አዲሱን ዓመት እንድንቀበል አደራላለሁ። አዲሱ ዓመት የስኬት ዓመት ይሁን። አዲሱ ዓመት የመሳካት ዓመት ይሁን። አዲሱ ዓመት የልባችን መሻት ሁሉ የሚፈጸምበት ዓመት ይሁን። ግን ከዛም በላይ የእግዚአብሔርን ሐሳብ ፍጹም እንምናልፍበት ጌታ ኢየሱስ ክርስቶስን አክብረን እንምናልፍበት እግዚአብሔር አብን አክብረን እንምናልፍበት መንፈስ ቅዱስን አክብረን እንምናልፍበት ልጅ ሆነን እንምናልፍበት አመት እንዲሆን። ምክንያቱም ልጅ ስንሆን ሁሉ ስለሚኖረን እግዚአብሔር አምላካችን እናመሰግናለን። መልካም አዲስ አመት ይሁንላችሁ። መልካም አዲስ አመት በኔ ዘመን መልካም አምስት እንግዲህ የእግዚአብሔርን ፈቃድ የምናደርግበት እንደ እግዚአብሔር ፈቃድ የምንመላለስበት መልካም ዘመን እንዲሆንልን አሁንም ከዚህ ከህይወት ምንጭ አገልግሎት ለሁላችሁም መልካም ምኞታችንን እንገልጻለን። በኔ ዘመን መልካሙን ውድ የፕሮግራማችን ተመልካቾች ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ይህ የህይወት ምንጭ አገልግሎት ነው። የህይወት ምንጭ አገልግሎት እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ። ባለፈው አመት ማለትም በ2014 እንደ ኢትዮጵያ ዘመን አቆጣጠር ማለታችን ነው ብዙ ነገሮች አልፈናል። ያንዳንዳችን እንደ ግለሰብ እንደ ቤተሰብ እንደ ሀገር ያለፈውን አመት ስናስታውሰው በብዙ ነገር በተፈጥሮና በሰው ሰራሽ አደጋዎች የሐዘን የደስታ የለቅሶ የመከራ ዘመናቶችና ቀናቶች ወራቶች ነበሩ ብለን ማለት እንችላለን። እና እግዚአብሔር ግን በዛ ሁሉ
ምህረቱንና ቸርነቱን አብዝቶልን ጥበቃውን አብዝቶልን ለዛሬ ለዚህ ለአዲስ ዘመን እንድንደርስ እግዚአብሔር ስለረዳን እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ይህንን አዲስ ዓመት እያሰብን ስናከብረው መቼስ አዲስ ዓመት ስለመጣ አዲስ ነገር አይመጣም። ምክንያቱም የሰው ለውጥ የራስ ማንነት ለውጥ የግድ ስለሚያስፈልግ ማለት ነው። አንዳንድ ጊዜ ዘመን ስለተለወጠ እኛ ደግሞ መለወጥ የምንችል ይመስለንና በነዛ ዘመን በነዛ ዓመት በዓሎች ጊዜ ብዙ ምኞቶቻችንን ለወዳጅ ለዘመድ ለጓደኛ የምንገልጽበት የምንናገርበት አጋጣሚዎች አሉ። ግን የእግዚአብሔር ቃል እንደሚለን ዘመኑን እያየን ስንሄድ ጊዜውን እያየን ስንሄድ ሁላችንም በተለያየ ቦታ እንደምንናገረው የክርስቶስ መምጫ በደጅ እንደሆነ የዘመኑ ፍጻሜ እንደቀረበ እንደዚህ አይነት ነገሮችን ደግሞ አዘውትረን የምንነጋገራቸው ነገሮች ናቸው። ስለዚህ ይሄ ዘመን መለወጫ በደረሰ ጊዜ የክርስቶስ ምጻት በደጅ እንደሆነ እንድናውቅ ልንገነዘብ ያስፈልጋል። ማወቅ ያስፈልገናል፣ መረዳት ያስፈልገናል ማለት ነው። በዚህ ሁኔታ አሁን መጀመሪያ ላይ እንዳልኩት በዓለም ላይ የምናያቸው የተለያዩ መከራዎች፣ ችግሮች፣ ፈተናዎች፣ ስቃዮች እነዚህ ሁሉ እየጨመሩ እንጂ እየቀነሱ ይመጣሉ ብለን እንደ ክርስቲያን ማሰብ አንችልም። ምክንያቱም የእግዚአብሔር ቃል ዘመኑ ክፉ ነው፣ ዘመኑን ዋጁት፣ የመከራ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ እንደዚህ እንደዚህ የሚሉ ብዙ ሊያስታውሱን ሊያነቁን የሚገቡ ነገሮችን የእግዚአብሔር ቃል በደንብ ይነግረናል። እና እነዚህ ነገሮች በሚሆኑበት ሰዓት ስለተዘጋጀን ከመከራው ልናመልጥ እንችላለን ማለት ነው። ነቅተን ከጠበቅን ተግተን ከጠበቅን የእሱን ምጻት እየጠበቅን ካለን እንደ እግዚአብሔር ቃል ደግሞ የመኖርን ልምምድ እናበዛለን ማለት ነው። ስለዚህ አሁን ይህንን ነገር ለምናይ ሰዎች ነቅተን ልንጠብቅ የሚያስፈልገን የክርስቶስን ምጻት እንዲፈጥን የሚያስደርገን ነገር ነው ብዬ የማስበው። የእግዚአብሔርን ቃል ላላወቁ ሰዎች፣ ወደ ጨለማ ወደ ሞት ለሚነዱ ሰዎች የክርስቶስን ወንጌል ባገኘነው አጋጣሚ ሁሉ መናገር መቻላችን ነው። ወገኖቹ እኛ ዘመን ተጨምሮልን ስንኖር ያለ ስራ እንድንኖር አይደለም፣ ስራ አለን። አንደኛው ነጥብ ይሄ ነው። የምንሰራው ምንድን ነው? በጨለማ ላሉ ወንጌልን መስበክ፣ የክርስቶስ አዳኝነትን መናገር ነው። በሁለተኛ ነገር ደግሞ የማስበው ልክ እኛ እንደ እግዚአብሔር ቃል ነዋሪዎች መሆናችንን እራሳችንን እያስለመድ የምንኖረው የኑሮ ልምምድ ሊኖርን ያስፈልጋል። አምና ካቻምና እንዳለፍ ነው አይነት አይደለም። ከዛ ተምረን ለምንድን ነው ምህረት የተደረገልኝ? ለምንድን ነው የመኖር የትርጉም? ለምንድን ነው እስካሁን ድረስ እግዚአብሔር እድልን የሰጠኝ ብለን ስንል ካሳለፍነው ነገራችን እየታረምን እየተሻሻልን እየተለወጥን እለት በእለት ክርስቶስን የሚመስል ነገር እንድንኖር ይረዳናል ማለት ነው። ስለዚህ እነዚህን ነገሮች እንድናደርግ በዚህ በሚመጪው ዘመን እግዚአብሔር አምላክ ይርዳን። ወገኖቼ በጣም ዘመኑ ክፉ ነው። በጣም መጠንቀቅ የሚያስፈልገን ነገር ክፋት እየጨመረ ነው የሚሄደው። ግድያው፣ እልቂቱ፣ ጥፋቱ፣ እውቀቱም በዛው ልክ እየጨመረ ነው የሚሄደው እና ይሄ ሁሉ ዘመንን እንደሚመረምር ዘመንን እንደሚዋጅ ሰው ደግሞ ንቆች ሆነን እንድንጠብቅ የሚያደርገን ነው ማለት ነው። ስለዚህ ዛሬ ይህንን አዲስ ዓመት ምክንያት አድርገን ስናከብር የእግዚአብሔርንም ቃል እያሰብን እንደ እግዚአብሔር ቃልም የምንኖርበትን መንገድ ደግሞ እያበዛን እንድንኖር እግዚአብሔር አምላክ ይርዳን ማለት ፈልጋለሁ። ለመልካም ዘመን መግለጫ ላይ ብዙ ጊዜ የምንመኛቸው ለወዳጅ ለዘመድ ለጓደኛ የምንገልጻቸው በጣም ጥሩ ጥሩ ምኞቶች ቃላቶች አሉን እና እነዛን ቃላቶች ስንደረድራቸው በጣም ደስ ይላሉ። ግን ወገኖቼ እንደተመኘነው እነዛ ነገሮች ቢሆኑልን ቢሳኩልን ቢከናወኑልን ያ የኑሯችን ጥግ ወይም መጨረሻ አይደለም። በተለይ ለአማኞች ለእኛ የሁሉ ነገር ጥጋችን ለሁሉ ነገር እርካታችን ክርስቶስ ኢየሱስን ማግኘታችን በክርስቶስ ኢየሱስ ህልውና ውስጥ መኖራችን ነው። ስለዚህ ምን ስኬት ቢደረደር፣ ምን ሀብት ቢካፕት፣ ስልጣን ቢመጣ ምንም ነገር ጥጉ ላይ ሊደርስ የማይችል ሊቀራረበው የማይችል የክርስቶስ ሰላም የእኛ የእግዚአብሔር ልጅነት ከዚህ ጋር ሊወዳደር የሚችል ነገር አይደለም።
ስለዚህ ትልቁ ስኬታችን ትልቁ ምኞታችን ለማንኛውም ሰው ይህ የዚህን ህይወት ተካፋይ እንዲሆን የምናደርገው ነገር እሱ ትልቅ ጥቅምና ውጤታማነትን ያመጣል ብዬ አስባለሁና እኔም ማምነው እናንተም እንደምታምኑት ይሄንን ነው ብዬ ስለማስብ እግዚአብሔር አምላክ በእውነት እሱን ወደ ማወቅ እሱን ወደ መቅረብ የሱን ፈቃድ ወደ ማገልገል የዘመኑን መቅረብ እያሰብን እያየንን እንደ ዘመኑን ዋጁት እንደተባለ ሰው እንደተባለ አማኝ በዙሪያችን ያሉት ነገሮች ሁሉ ዛሬ የሚፈታተኑ ነገሮች ሁሉ የማይቀጥሉ ናቸው። የሁሉም ነገር ገደብ አለው። ለሁሉም ነገር ማብቂያ አለው። ዘመን ማብቂያ አለው። እድሜ ማብቂያ አለው። ስልጣን ሁሉ ዕውቀት ሁሉ ነገር የምንላቸው ነገሮች ማብቂያ አላቸው። በኔ ዘመን መልካሙ መልካሙ ሺ 15 እንግዲህ የእግዚአብሔርን ፈቃድ የምናደርግበት እንደ እግዚአብሔር ፈቃድ የምንመላለስበት መልካም ዘመን እንዲሆንልን አሁንም ከዚህ ከህይወት ምንጭ አገልግሎት ለሁላችሁም መልካም ምኞታችንን እንገልጻለን። በኔ ዘመን መልካሙ መልካሙ አያሉ 2015ን አመተ ምህረት ስናስብ የግድ ደግሞ 2014ን ማስተዋስ ይለናል። ያ ምንድነው? ብዙ በሰው ሰራሽና በተፈጥሮ አደጋ ዓለም ሲናወጥ ሲታወክ እልቂት ሲበዛ አይተናልና አንዳንድ ጊዜ እነዚህ ነገሮች ስናያቸው እንደ እግዚአብሔር ቃል የዘመኑ ፍጻሜ እንደሆነ ክርስቶስ ኢየሱስ ደግሞ በደጅ እንደሆነ ያስገነዝበናል። ስለዚህ ወገኖቼ አዲስ ዘመን ስለመጣ አዲስ ነገር አይመጣ የኛ ግን መለወጥ የኛ ግን መዘጋጀት እለት በእለት ግድ ይለናል። ምክንያቱም የእግዚአብሔር ቃል እንደሚለው በጉብዝና ወራት ፈጣሪን አስብ ይልና ደስ አያሰኙም የምትላቸው አመታቶች ሳይደርሱ ደስ አያሰኙም የምንላቸው አመታቶች ይሄ ዘመንስ ይሄ አመታትስ ይሄ ቀንስ ይሄ ወርስ የምንላቸው ነገሮች ሊመጡና ሊሆኑ እንደሚችሉ ባንፈልጋቸው የግድ ሊሆኑ ያሉት ይሆናሉ። ግን እግዚአብሔር በረዳን መጠን እኛ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ ማድረግ በቻልንበት ሰዓት ወገኖች መንቀሳቀስ መቻልንበት ሰዓት እኔ አንዳንድ ጊዜ ይሄንን የጉብዝና ወራት የሚለውን ነገር ሳስብ የእግዚአብሔር ቃል እንደሚለው የሰው ልጅ እድሜ ውስናት አይደለ 70 ወይም 80 ተብሎ የሚባልለት እድሜ መንቀሳቀስ ማድረግ የፈለጉትን መሆን የሚቻልበት ጊዜ ላይ ይሆናል። ከዛ በኋላ ግን ያሉት የሰው እርዳታ የሚያስፈልገው የሰው ድጋፍ የሚያስፈልገው ጉልበት የሚደክምበት አይን የሚደክምበት ማስተዋል የሚጠፋበት እንዲህ አይነት ነገሮች ይኖራሉ። እነዛ ነገሮች እንኳን ሳይጫኑን በጊዜ እድሉ ተሰጥቶን ይያል እድሜ ተጨምሮልን ይያል የእግዚአብሔርን ነገር እንድናስብ እንደ እግዚአብሔር ቃል መኖር እንድንችል አሁን አንዳንድ ጊዜ የዓለሙ ዙሪያውን የሚከበን ነገር የግድ ወደ አንድ ነገር እንድንገባ የሚገፋፋ ሊሆን ይችላል ወገኖቼ። እነዛ የሚገፋፉን ነገሮች ግን ምድራዊ ናቸው፣ እዚህ ጋር የሚቀሩ ናቸው። ሀብት ቢሆን ስልጣን ቢሆን ዕውቀት ቢሆን በቃል የምንለው ነገር ቢሆን የከንቱ ከንቱ ነው። ሰለሞን እንዳለው ምንም ነገር በቃ የሚዘልቅ ወይም የሚያዋጣ ነገር የለም። የሚያዋጣው ነገር ምንድነው? እንደ እግዚአብሔር ቃል እግዚአብሔርን በመምሰል ወደ መጨረሻው የሚያስከደውን መንገድ የዘላለምን ህይወት ይዞ መሄድ ነው። ስለዚህ እግዚአብሔር በረዳን መጠን በ2015 በከሳትንባቸው ከወደቅንባቸው ከዘነጋንባቸው ወይ ከሳትንባቸው መንገዶች የምንመለስበት የእግዚአብሔር ሐሳብ የእግዚአብሔር ፈቃድ ባልሆነ ነገር ኢንቮልቭ ያደረግንባቸው ነገሮች እንኳን ቢሆኑ መመለስ የምንችልበት የክርስቶስን ምጽአት እየናፈቀን ወንጌልን ላልሰሙ ሰዎች እየነገረን ባልገኘነው አጋጣሚ ሁሉ በተሰጠን ዘመንና እድሜ ሁሉ ይሄንን የምናደርግበት ጊዜና ዘመን እንዲሆንልን ለሁላችሁም በቃ ይሄ ትልቅ ምኞቴ ነው። እግዚአብሔር አምላክ እኛንም እናንተንም ይርዳል። በኔ ዘመን መልካሙ መልካሙ አያሉ
ውድ የፕሮግራማችን ተመልካቾች ለዛሬ የነበረንን ፕሮግራም በዚህ አጠናቀናል። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ እግዚአብሔር አምላክ ዘመናችሁን ይባርክ። መልካም ጊዜ።